ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? በዚህ ቪዲዮ የአራዳ ቋንቋ በእንግሊዝኛ እናያለን። ቪዲዮ እንደምትወዱት በጣም እርግጠኛ ነኝ። እስከመጨረሻው ተከታተሉ። እዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግም ተቀላቀሉ። ቪዲዮንም ላይክ አድርጉ። እንደምትመለከቱት የሴቷ አለባበስ ኢንፎርማል ሲሆን የወንዱ ደግሞ ፎርማል ነው። የአራዳ ቋንቋና ፎርማል ንግግር ስንል እንደዚሁ ነው። እንዲሁም ደግሞ ይህንን ጫማ ስንመለከት በዚህ በኩል ያለው ኢንፎርማል ጫማ ሲሆን ያኛው ደግሞ ፎርማል ነው። የአራዳና ፎርማል ንግግር ስንልም እንደዚህ ነው። የአራዳ ቋንቋ የምንለው ከጓደኞቻችን ጋር ስንሆን ሰፈር የምንጠቀመው ሲሆን ፎርማል ደግሞ ስራ ቦታ ቢሮ የምንጠቀመው ነው። እስከ መጨረሻው ተከታተሉን። እንጀምር። ሄንጎን ፕሊስ ዌይት ለማለት ትንሽ ጠብቅ ታግስ ለማለት ሄንጎን። በአራዳ ቋንቋ ሀብቱ ለማለት አለ ለማለት ጎታ ማለት እንችላለን። ሳሟት ለማለት ግንዳ ማለት እንችላለን። በመጠኑ ወይም በትንሹ ለማለት የስ ለማለት የፕ ወይም ያፕ ማለት እንችላለን። እሺ ወይም አው ለማለት ጎንግቱ ለማለት ጎናን መጠቀም እንችላለን። ዋንትቱ ለማለት ዋናን መጠቀም እንችላለን። ኤክሰለንት ለማለት እጅግ በጣም ጥሩ ለማለት ኩልን መጠቀም እንችላለን። ሪላክስ ማለት ተዝናና ለማለት ቺላውትን መጠቀም እንችላለን። ቪዚት ለማለት ጠየቀ ጎበኘ ለማለት ድሮፕ ባይን መጠቀም እንችላለን። ስለዚህ ቅድምም እንዳልኩት የአራዳ ቋንቋ ከጓደኞቻችን ጋር ስንሆን የምናወራው ነው። ያኛው ደግሞ ስራ ቦታ አካባቢ የምናወራው ነው። ስለዚህ ብዙም ሳንቸገር በእንግሊዝኛ እንደዚህ የአራዳ ቋንቋዎችን መናገር እንችላለን ማለት ነው። አስረኛ ደግሞ ዲተርማይን ለማለት ፊገር አውትን መጠቀም እንችላለን። አወቀ ወሰነ ለማለት አሲስት ለማለት ደግሞ እርዳታ ለማለት ጊቭ ኤ ሃንድን መጠቀም እንችላለን። መኒ ለማለት ብዙ ለማለት ባንቾፍን መጠቀም እንችላለን። ቺልድረን ለማለት ልጆች ለማለት ኪድስን መጠቀም እንችላለን። አራይቭ ለማለት ደግሞ ደረሰ ተሳካ ለማለት ሻዋፕን መጠቀም እንችላለን። ኢንፎርም ለማለት ደግሞ ቴሊን መጠቀም እንችላለን። ነገረ አስታወቀ ለማለት ኤክስፕሎድ ለማለት ደግሞ ብሎአፕን መጠቀም እንችላለን። ፈነዳ ቱጋለ ለማለት ብሎአፕን መጠቀም እንችላለን። ፖስትፖን ለማለት ፉቶፍን መጠቀም እንችላለን። ለሌላ ጊዜ አስተላለፈ ለማለት ፉቶፍን መጠቀም እንችላለን። አኪሙሌት ለማለት ራካፕን መጠቀም እንችላለን። አከማቼ አጠራቀመ ለማለት ራካፕን መጠቀም እንችላለን። 18ኛ ላይ ደርሰናል። በዚህ ቪዲዮ እስከ 25 ያሉትን አይተን ከ25 በኋላ ያሉትን ደግሞ 25ቶችን በፓርት 2 ቪዲዮ ላይ እናያለን። 19ኛ ዲፓርት ለማለት ተለየ ሄደ ለማለት ቴክኦፍን መጠቀም እንችላለን። ዲስከስ ለማለት ተወያየ ለማለት ቶክ አባውትን መጠቀም እንችላለን። ኮንሲደር ለማለት ቲንክ አባውትን መጠቀም እንችላለን። አሰበ አመዛዝነ ለማለት ኮንሰርንድ ለማለት ወርድን መጠቀም እንችላለን። የተጨነቀ ለማለት ፍሩስትሬትድ ለማለት ፊዳፕን መጠቀም እንችላለን። የሰለቸ ወይም ተስፋ የቆረጠ የሚል ትርጉም ይሰጣል። ሪላክስድ ለማለት ኢዚ ጎይንግን መጠቀም እንችላለን። ዘና ያለ የሚለውን ትርጉም ይሰጣል። ደግሞ ኦቨርድራውን ለማለት ኢንዘሬድን መጠቀም እንችላለን። ብዙ ገንዘብ ማውጣት ወይም አወጣ ለማለት ኦቨርድራውን ለማለት ኢንዘሬድ የሚለውን መጠቀም እንችላለን። እስከ 25 ያለውን አይተናል። ፓርት 2 ላይ 26 እስከ 50 ያለውን እናያለን። እንግዲህ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ተቀላቀሉ።
ይህ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።